በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያዊ ሐዋርያ ከልደት እስከ ፍልሰተ ዓለም በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ወሎን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ። ተብሎ እንደተጻፈው ጻድቃን አላፊ ጠፊ የሆነው የዚህን ዓለም ምድራዊ ደስታ አትተው የማያልፈውንና የማይጠፋውን የእግዚአብሔርን መንግሥት ፈልገው መላውን የምድራዊ ሕይወት ዘመናቸውን በጾም በጸሎት በገል በትሩፋት ወስነው ፈጣሪያቸውን ኢየሱስ ክርስቶስን ያገለገሉ ጻድቃን ቅዱሳን ብዙዎች ናቸው። በሥጋ የመጣባቸውን መከራ ሁሉ በደስታ የተቀበሉ የጌታ አገልጋዮች ቅዱሳን ስፍር ቁጥር የላቸውም። ከእነዚህም መካከል አንዱ አባታችን አቡነ ተክለ ሃይማኖት ናቸው። ሰላም ጤና ይስጥልን የመክሊት ቻናል ተከታታዮች። በዛሬው መርሃ ግብራችን ለሰው ልጆች ድህነት ለማሰጠት ከእግዚአብሔር የተፈቀደላቸው የታላቁ ኢትዮጵያዊ ጻድቅ የአባ ተክለ ሃይማኖት ታሪክ እናቀርባለን። እኛም ታሪካቸውን ሰምተን በቃል ኪዳናቸው እንድንጠቀም የእግዚአብሔር ፈቃድ ይሆንልን። ዘመኑ ለቅድስት ቤተ ክርስቲያን የፈተና ጊዜ ነበር። የመለየት ጣፈን ተያየለበት፣ ስብከተ ወንጌል የተዳከመበት፣ ገዳማዊ ሕይወት የፈረሰበት አሰቃቂ ዘመን። አረማውያን በቅድስት ቤተ ክርስቲያን ላይ የመከራ ዝናባቸውን ያዘንቡ ነበር። ቤተ ክርስቲያን እያቃጠሉ ለጣዖት እያሰገዱ ሕዝቡንም የሚገሉትን እየገደሉ የሚማርኩትን እየማረኩ ሀብት ንብረታቸውን እየነጠቁ ያሰቃዩቸው ነበር። እንዲህም ሆነ። በዚህ ዘመን ከመለያየት ይልቅ አንድነትን የሚሰብክ ስብከተ ወንጌልን የሚያስፋፋ ገዳማዊ ሕይወትን የሚያንሰራራ ቆራጥ ሐዋርያ እግዚአብሔር አምላክ አስነሳ፣ አባታችን አቡነ ተክለ ሃይማኖት። ታላቁ ጻድቅ አቡነ ተክለ ሃይማኖት የተወለዱት በሸዋ ቡልጋ ልዩ ስሙ ደብረ ጽላልሽ ተብሎ በሚጠራው ኢቲሳ ገዳም ዞረሬ በሚባለው መንደር ነው። አባታቸው ጸጋ ዛብና እናታቸው እግዚእ ሐረያ በሕጋ ብቻ ጸንተው የሚኖሩ ቤተ ክርስቲያንን እያገለገሉ በጾም በጸሎት በስግደትና በትሩፋት የሚኖሩ ደገኞች ነበሩ። ካህኑ ጸጋ ዛብና እግዚእ ሐረያ ኑሯቸው እየተደላደለ ሀብታቸው የበዛ ቤታቸው በበረከት የተመላ ቢሆንም ልጅ ባለመውለዳቸው ሐዘናቸው የላቀ በመሆኑ ፈጣሪያቸውን በጸሎት እየለመኑ የቅዱስ ሚካኤልን በዓል በየወሩ መታሰቢያ እያደረጉ በጸሎትና በስግደት ተወስነው ወንድም ሆነ ሴት ብንወልድ የእግዚአብሔር አገልጋይ እንጂ የእኛ አገልጋይ አይሆኑም በማለት ብጻት ገብተው በእምነት የጸሎታቸውን ተስፋ ይጠባበቁ ነበር። በዚያን ጊዜ ሞተለሚ የተባለ አረማዊ በሸዋና በዳሞት አውራጃ በኃይሉ ነክሶ አብያተ ክርስቲያናትን እያቃጠለ ምእመናንን እየገደለ ግዛቱን እያስፋፋ ጽላልሽ አውራጃ ደርሶ ዞረሬን ከቧት ሰፈረ።
ካህኑ ጸጋዛብም መንደራቸውን ሲከቧት አይተው ሊገድላቸውን ደመጣ በማወቅ በሌላ ጎዳና ፈጥነው ሲሸሹ ከሞቶሎሚ ጭፍሮች አንዱ በፈረስ ተከተላቸው ጦርም ወረወረባቸው አላገኛቸውም ሁለተኛውን ሲወረውር በእጁ ላይ ተጣብቃ ቀረች ጸጋዛብም ኮታደሩ አመልጠው ተወርውረው ከጥልቅ ባህር ገቡ የእግዚአብሔር አገልጋይ ጸጋዛብ ግን ጉዳት አላገኛቸውም ቅዱስ ሚካኤል ከፈጣሪ የተቀበለውን ቃል ኪዳን በማመን በስሙ ይዘክሩ በስሙ ይመጸውቱ በስሙ እንግዳ ይቀበሉ ስለነበር መጋቢት 12 በመሆኑ ማማለድህ ወዴት አለ እያሉ ሲያለቅሱ ቅዱስ ሚካኤል ተገልጾ አይዞ ላድንህ ከፈጣሪ ተልኬ መጥቻለሁ ብሎ ደግ ወንድ ልጅ እንደሚወልዱ የምስራችን ነግሯቸው በሶስተኛው ቀን ከባህር አወጥቶ ያገለግሉበት በነበረው ቤተ ክርስቲያን አድርሷቸው ተሰወረ። ካህኑ ጸጋዛብም ሀገሩ ምድረ በዳ ሆኖ ሕዝቡም አልቆ ባለቤታቸው እግዚአብሔርም ተማርካ በማየታቸውና ብቻቸውንም በመቅረታቸው ከቀደሙ ይበልጥ ሐዘን ጸናባቸው። እግዚአብሔር የሞቶሎሚ ጭፍሮች በማረኳት ጊዜ የመልኳን ድምግባትና ውበት አይተው ይህችንስ ለሞቶሎሚ ሚስት ሆናለች ብለው ሞቶሎሚ ዘንድ ወሰዷት። ሞቶሎሚ እስካሁን ካሉት ሚስቶች ሁሉ በቁንጅና የምትበልጥ ሴት አግኝተንልሃል፣ ተቀበለን ብለው እንደ ገጸ በረከት አቀረቡለት። ሞቶሎሚም ይህችንስ ዘመድ ወዳጅ ተሰብስቦ ፍሪዳው ተጥሎ ጠጅ ተበጥብጦ በዓል አድርገን ነው እንጂ በጎዳና ሳለን የሚሆን አይደለም፣ ይልቅስ በነጭ ሐር በወርቅ በብር የተሰራ ልብስ አልብሳችሁ አክብሯችሁ ሰዷት ብሎ አዘዘ። እርሷ ግን ከጊራራ ንጉሥ ከፈርዖን እጅ ሳራን ያዳንካት አንተ ነህ፣ አንተ የሌለህበት ቦታ አንተ የሌለህበት ጊዜ የለምና ከዚህ ከተኩላ አፍ አድነኝ እያለች ወደ እግዚአብሔር ስትጮ ቅዱስ ሚካኤል ከፈጣሪ ተልኮ አጽናናት። ሞቶሎሚም ለበዓሉ የሚገባው ዝግጅት እንደተከናወነ ባየ ጊዜ እግዚአብሔርን አንግሶ ሚስት ለማድረግ ሰራዊቱንና መኳንንቱን አስከትሎ ከቤተ ጣዖት ሲገባ ያን ጊዜ ያልጠበቀው መብረቅ ነጎድጓድ ከሰማይ ወረደ። ሰራዊቱም እንደ ቅጠል ረገፉ። ሞቶሎሚም አይምሮን አጥቶ አበደ። እግዚአብሔርንም ቅዱስ ሚካኤል ከዳሞት በክንፉ ነጥቆ ወስዶ ዞረሬ በሶስት ሰዓት አደረሳት። ቀኑም መጋቢት 22 ነበር። ካህኑ ጸጋዛብም ቤተ መቅደሱን እያጠኑ ሲዞሩ ወርቅ ለብሳ ወርቅ ተጎናጽፋ እንደ ፀሐይ የምታበራ ንግሥት ከሴቶች በር ቁማ በማየታቸው እየተደነቁ ጸሎተ ዕጣን አከናውነው ቤተ መቅደሱን ዘግተው ሲወጡ እግዚአብሔርን አገኟት። ከዚህ በኋላ አንገት ለአንገት ተያይዘው እየተላቀሱ ይህንን ውለታ አላደረገላቸው ለእግዚአብሔር ምስጋናን አቀረቡ። ይህ በሆነ በሶስተኛው ቀን መጋቢት 24 ቀን በብስራተ መልአክ በፈቃደ አምላክ ተጸንሰው 9 ወር ከ5 ቀን ሲፈጸም ታኅሳስ 24
ደንግባታቸው ያማረ እንደ ንጋት ኮከብ የሚያበሩ ፍሳጽዮን ተወለዱ። ታላቅ ደስታም ተደረገ። በተወለዱ በሶስተኛው ቀን አሃዱ አብ ቅዱስ አሃዱ ወልድ ቅዱስ አሃዱ እቱ መንፈስ ቅዱስ ብለው አመስግነዋል። ፍሳጽዮን በሰባት ዓመታቸው ከጸጋ ዘአብ ንባብና ዳዊት ከተማሩ በኋላ ብሉይና ሐዲስን አጠኑ። 16 ዓመት ሲሆናቸው ቄርሎስ ከተባሉት ግብጻዊ ጳጳስ ድቁናን ተቀብለዋል። ይጻድቁ አባታችን ዜና ገርል እንደሚያስረዳው ፍሳጽዮን ወደ ወንጌላዊ አገልግሎታቸው ወደ ተለየ ቅድስና ሥራ የተጠሩት እናት አባታቸው ከሞቱ በኋላ ወደ ዱር ሄደው አውሬ በማደን ላይ ሳሉ በጌታችን በኢየሱስ ክርስቶስ ቃል ጥሪ ነው ፍሳጽዮንንም አንተ አውሬ ማደን አልተፈቀደልህም ጨለማ ለሰለጠነበት ብርሃን እንድትሆን ሐዲስ ሐዋርያ አድርጌ ሾሚሃለሁ ስምህም ተክለ ሃይማኖት ይሁን። ጻድቁ አባታችን አቡነ ተክለ ሃይማኖት ከተጠሩ በኋላ በእጃቸው ያለውን የእናት አባታቸውን ሀብትና ንብረት ለነዳያን አከፋፍለው ሰጡ። በዚህን ጊዜ በአካባቢው የነበሩት ሰዎች እንዴት ባዶ እጅህን እስከምትቀር ድረስ ሁሉንም ጨርሰ ሰጠህ? ምጽዋት እኮ ሥርዓት አለው ብለው በጠየቋቸው ጊዜ ባዶ እጄን የቀረው አይምሰላችሁ፣ በምትኩ የማያልቅ የማይጠፋ ሰማያዊ ሀብት አተርፍበታለሁ እንጂ አሏቸው። ከዚያም ጌታችን ኢየሱስ ክርስቶስ ሆይ በሰማይ ያለውን የመንግሥትን አዳራሽ ትከፍትልኝ ዘንድ ምድራዊም ቤቴን ክፍቱን ትቼል ሄድኩ ብለው ቤታቸው እንደ ተከፈተ ጥለው በመሄድ በምድር ኢትዮጵያ እየተዘዋወሩ ወንጌልን አስተምረዋል። በተለይም በምድረ ሸዋ እየተዘዋወሩ በዛፍ በድንጋይ እንዲሁም በልዩ ልዩ ባዕድ አምልኮ ተጠምደው የነበሩትን ሰዎች ቃለ ወንጌልን በማስተማር ከገቢረ ኃጢአት ወደ ገቢረ ጽድቅ መልሰዋል። የክርስቶስን መስቀል ሞት ተሸክመው ወደ ደቡብ በማቅናት ወደ ጉራጌ ሀገርና ወላይታም በመድረስ ያላመኑትን በማሳመን በአምልኮተ ጣዖት ያሉትንም ወደ አምልኮተ እግዚአብሔር በመመለስ በተለይ በወላይታ ሞቶሎሚ የተባለው ንጉሥ አብያተ ክርስቲያናትን አጥፍቶ ጣዖታትን ያስመለከበት ዘመን ነበረና በተሰጣቸው የመንፈስ ኃይል ንጉሡንና ሰራዊቱን ሕዝቡንም አስተምረው መልሰዋል። ከዚያም ወደ ጎጃምና ወደ ምድረ አምሃራ በመጓዝ እየተዘዋወሩ በሚያስተምሩበት ጊዜ በምድረ አምሃራ ሙት እስከ ማስነሳት ብዙ ታምራትንም በማድረግ በዚያም እንደቆዩ ዛሬ በዚያው ሀገር በስማቸው በታነጹት አብያተ ክርስቲያናት ታሪካቸው ተመዝግቦ ይገኛል። ባፈለቁትም ጸበል እስካሁን ድረስ ብዙ ሕሙማን እየተፈወሱ ነው። ሐዋርያው መነኩሴ ጉዟቸውን በመቀጠል ከአባ ዮሐኒ ዘንድ ሥርዓተ ምንኩስናን ከተቀበሉባት ወደ ትግራይ ደብረ ዳሞ፣ ከዚያም ወደ ወሎ በመመለስ በላስታ ላሊበላ፣ በረጓ ሐይቅ ገዳም፣ በሌሎችም የኢትዮጵያ ክፍላተ ሀገርና አውራጃዎች እየተዘዋወሩ ሲያስተምሩ ከኖሩ በኋላ ወደ ሸዋ ተመልሰው ደብረ ሊባኖስ ገዳም ገብተዋል። በዚያም ገዳም አስቦ በሚባለው ዋሻ በመግባት 21 ዓመት ሙሉ ዘግተው ሌት ተቀን ባለማቋረጥ ቆመው በሚጸልዩበት ጊዜ እንቅልፍ እንዳይዛቸው የጌታንም በጦር መወጋት ለማስታወስ ከግራና ከቀኝ ጦር በማድረግ ነበር የሚጸልዩት። በዚህም አንድ እግራቸው ቢቆረጥም እንኳ
በብቃት እንደ መላእክት ክንፍ በማውጣት ሞሯል። ከእንግዲህ ወዲህ በጌታ የሚሞቱ ብፁዓን ናቸው። አዎ መንፈስ ቅዱስ ከደካማቸው ያሳርፋቸው ዘንድ ስራቸው ይከተላቸዋል። ወደ ህይወት ምንጭ የሚወስዳቸዋል ተብሎ እንደተጻፈው ጻድቁ አባታችን አቡነ ተክለ ሃይማኖት ከተርላ ዓለም ተለይተው ምእመናንን በሃይማኖት በምግባር አጽንተው በጾም በጸሎት በገል በትሩፋት ተወሰነው ከኖሩ በኋላ ነሐሴ 24 ቀን አርፈዋል። ይጻድቃን ሞታቸው ህይወታቸው ነው ተብሎ በተነገረው መሰረት ከቅዱሳን አበው ጻድቃን አንዱ የሆኑት አቡነ ተክለ ሃይማኖት በደብረ ሊባኖስ ገዳማቸው ባረፉባት ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ በጻድቁ አቡነ ተክለ ሃይማኖት ስም ይታረዘ ያለበሰውን ይተራበ ያበላውን ምእመን እስከ 10 ትውልድ ድረስ የምህረት ቃል ኪዳን እንደሰጠ በዜና ገርላቸው ተጽፎ ይገኛል። ደብራስቡ ከተባለ ቦታ አጽማቸው ለ57 ዓመታት ከቆየ በኋላ በአጼ ናኦድ ዘመነ መንግስት እጨጌ ዝቂያስ አበምኔ ዘመን ግንቦት 12 ቀን ወጥቶ በምስጋና በእልልታና በሆታ አሁን ቤተክርስቲያኑ ባለበት ውስጥ በክብር አርፏል። ብዙ ህሙማን ፈውሷል። እውራንን አብርቷል። ጎባጣውን አቅንቷል። በጸበላቸው በእምነቱና ባፈሩ ሳይቀር ብዙዎች ከበሽታ ቁራኛ ተላቋል። ዛሬም የድንቅ ስራ ለዘመናት ይቀጥላል። አቡነ ተክለ ሃይማኖት ከፈጣሪያቸው በተሰጣቸው ቃል ኪዳን በማማለድ ለወዳጆቻቸው ሁሉ ለዘላለም ያበራሉ። የኒ ጻድቅ በረከታቸው ለመላ ኢትዮጵያ ምእመናን ይተርፍ ዘንድ የእግዚአብሔር ቅዱስ ፈቃድ ይሁንልን። አሜን። ወስብሐት ለእግዚአብሔር።